ሰላም እንዴት ናችሁ? ዛሬ ገራሚ አንድ ኦዲዮ ስፔክትረም ወይም ደግሞ ቪዥዋላይዘር ልክ እንደነ ትራፕ ኔሽን እንዴት እንደምንሰራ አሳያችኋለሁ። ለዚህ የሚያስፈልጉን ሁለት አፕሊኬሽኖች ናቸው። እነዛን ሁለት አፕሊኬሽኖች ተጠቅመን እንዴት ነው የምንሰራው የሚለውን እናሳያችኋለሁ። በጣም ገራሚ አድርገን እንሰራለን። አንደኛው ፒክስአርት ነው፣ ሌላኛው ኤቪኢ ፕሌየር ነው። ምናልባት እሱ ከሌላችሁ ቴሌግራም ቻናል ላይ ያስቀምጥላችኋለሁ። በጣም ገራሚ አፕሊኬሽን ነው። ይመቻችሁ። ወደ ቪዲዮ መጀመሪያ ፒክስአርት ላይ እንገባና ልክ እንደዚህ ስትመጣ የፕላስ አይኮኗን ተጭነን ከታች ፒክ ካንቫስ የሚለውን እንጫንና 1000 በ24 ሲባዛ 1000 በ24 ወይም ሳይዙን ስንመርጥ አንድ በአንድ የሆነውን እንመርጣለን። ስኩዌር የሆነችዋን ማለት ነው። ከዛ የሌየር ምልክቱን ተጭነን ከለሯን እንለውጣታለን። ከታች ነጭ የነበረችዋን ወደ ጥቁር እንለውጣታለን። ልክ እንደዚህ ማለት ነው። ከዛ እዚህ ላይ አሁን አድ ፎቶ የምትላለች አድ ፎቶ የምትለዋን ፎቶዎቹን ቴሌግራም ቻናል ላይ ያስቀምጥላችኋለሁ። መርጅ አድርጌ እንዳለ እቺኛዋን መጀመሪያ አድ እናረጋታለን። ከዛ ትንሽ ማስተካከል የሚገባም ከሆነ በተመቻችሁ መልኩ ራሳችሁ ሪዲዛይን ማድረግ ትችላላችሁ። እዚህ ጋር እንዴት እንደሚሰራ ማሳያ ነው የሚጠበቅብኝ። አሁን ደግሞ ሌላኛውን ፎቶ አድ እናደርገዋለን። ከዛ ሼፕ የሚለው ውስጥ ገብተን እንመርጣለን። ክቧን እንመርጥና ከታች ስትሮክ የምትለዋን ፊል በሚላት እንቀይረዋለን። ከዛ ኦኬ እንለዋለን። ከዛ እዚህ ጋር ከለሩ አሁን ያኔ ጥቁር ስለሆነች አልመጣም፣ ግን እንትኗን እናስተካክላታለን። ከለሯን ነጭ እናደርጋታለን። እቺኛዋን በትራንስፓረንት ሌየሯ ላይ ነው እቺን ሼፕ የምንጠቀማት። ቅድም ሌየሮቹን ነክታችሁ መምረጥ ትችላላችሁ። እኔ እንደዚህ አድርጌ ካስተካከልኳት ይበቃኛል። ከዛ እዚህ ጋር ያለውን ኤንኦ የምትለታች ጋር ቀስት ያላት ኤንኦ የምትላለች ወይም ነው የምትላለች ዶት አላት። እሷን ነክተን መልቲፕላይን ስናደርጋት ልክ እንደዚህ ትሆናለች ማለት። ከዛ 3 ዶቷን ነክተን መርጅ እናደርጋቸዋለን። ልክ እንደዚህ ይሆንልናል። አሁን ደግሞ ስትሮክ አድርገን ሌላ ክብ እንጨምራለን። ሞር ግራፊክስ የተሻለ እንዲሆን ከዛ ይሄን ካስተካከልን በኋላ የቀስት ምልክቷን ላይ ጋር ያለችውን ተጭነን ሴቭ ሳይሆን ኤዲት ኢሜጅ እንለዋለን። ልክ እንዲህ በብላክ ትራንስፓረንት ባክግራውንድ ያመጣልናል። ከዛ እዚህ ጋር ቴክስት እንጽፋለን።
እናንተ የፈለጋችሁትን መጻፍ ትችላላችሁ። ለምሳሌ እኔ እዚህ ጋር ኔሽን ብዬ እጽፋለሁ። ከዛ በኋላ ቦታውን ሴትአፕ ታደርጉታላችሁ። ሞስት ሊታይ በሚችልበት መልኩ ታደርጉታላችሁ። ከዛ ፎንት ትመርጣላችሁ። ብዙ አይነት ፎንት አለ። የራሳችሁን ፎንት አውርዳችሁ መጠቀም ትችላላችሁ ከማንኛውም ከጉግል ላይ ብዙ ፎንቶች ስላሉ፣ እኔ ግን ለጊዜው እችኛዋን ልጠቀም ካሉት ይሄኛው ስለሚያምር። ከዛ ክሮፕ እናደርግና ስኩዌር ውስጥ ገብተን ስኩዌር እናደርጋታለን። ከዛ በስኩዌር ክሮፕ ካደረግን በኋላ ጋለሪ ላይ ሴቭ እናደርገዋለን። አሁን ፒክስአርት ላይ ያለንን ስራ ጨርሰናል ማለት ነው። አሁን ወደ ኤቪኢ ፕሌየር እንገባና አለው እንለታለን ሁሉን ነገር። በመቀጠል ላይብራሪ ውስጥ ገብተን ሙዚቃ እንመርጣለን። መጀመሪያ የምንመርጠው ሙዚቃ ነው። ከዛ ሙዚቃ ከመረጥን በኋላ የሰራናቸውን ኢሜጆች ፒክ እናደርግለታለን ማለት። አሁን ይሄ በሙዚቃው ቶፒክ ወይም ርዕስ ነው የሚያመጣልን እንጂ ይሄ የተሰራበት አይደለም። ስለዚህ ያቺኛዋን መስራት እንድንችል የመጀመሪያ ላይ ያለችዋን ኢሜጅ እንነካና ኢሜጅ ብለን ባዶ አራት ማዕዘን ሳጥኗን ስነካት ከታች እንዲያመጣልና ፒክ ኢሜጅ እንለዋለን። ፒክ ኢሜጅ ካልን በኋላ እዚህ ውስጥ ከሰራናቸው ከጋለሪያችን ውስጥ እንመርጣለን ማለት ነው። አሁን ይሄ የመረጥነው የባክግራውንድ ኢሜጅ ነው። አሁን የመረጥነው አሁን ደግሞ ሁለተኛ መሀል ላይ ያለችው ሰርክል ላይ ያለችዋን እንመርጥለታለን። እሷን ቅድም ፒክስአርት ላይ የሰራናትን ነው። ተመሳሳይ ነው። ስንመርጥ ፒክ ኢሜጅ እንለዋለን። አሁን መርጠንለታል። ባክ ብዬ አሳያችኋለሁ ማለት ነው የሰራነው። ልክ ይሄንን ይመስላል። እናንተ ሞር በጣም አሳምራችሁ በተለያየ መንገድ መስራት ትችላላችሁ። ግን ሳምፕል አድርጋችሁ እንድታዩት ነው። ኤክስፖርት ማድረግ ወይ ሴቭ ማድረግ ስትፈልጉ እዛች ጋር ያለችውን የዳውንሎድ ምልክት ስትጫኗት ታገኙታላችሁ። ይመቻችሁ።